ሹ በዚህ ሁኔታ ተማርኩ እስረኛ ሆኖ ጥቂት ጊዜ እንደቆየ ያቺ ከራስ አሊ ጋር ስታዋጋው የኖረች ሚስቱ ያቺ በራስ አሊ ጦር የጎጃምን ህዝብ ስታስደብድብ የኖረች ሚስቱ ለብሩ ጎሹ ሰጥተው ተርሱ ጋር በስራት ተቀመጭ እንዳይሉኝ ቃል ይግቡልኝና በጅብላም ባለውን የብሩ ጎሹ መሳሪያና ሀብት ሁሉ ይረከቡኝ ብላላከች። ያ ለስንት አመታት በማንም ተደፍሮ የማያውቅ አምባ ያ ራስ አሊ በየአመቱ እየሞከሩት ስንት ሰራዊታቸውን እያራገፉ የተመለሱበት አምባ ያለ አንዳይ ትግል ወደ ደጃች ካሳ እጅ ገባ። በስራት ላይ ሆኖ ይህን የሰማው ብሩ ጎሹም ስለሚስቱ ከሃዲነት የሚከተለውን ገጠመ ይባላል። የካሳስ ስራት ቀላል ነው አይጎዳም፣ ያንቺ ባል መሻር ነው የገረመኝ በጣም። አይተሃል ወይ ጎጃም ተዛሬ በፊት ቀን ሲከዳ ስታይ የምትከዳ ምሽት፣ እንዲህ ተሆነ የሴት ቃል ኪዳነ ማንም አይጋባ ሁሉም ይመንነ። አንቺ ልበ ሞረድ ምላሰ ለስላሳ አገሬ ስላንቺ ተቃጥላ ተጠብሳ፣ መጥፋቷን እያየው ችዬ የኖርሁት ለካ ለጉድ ኖራል ይህን ለማየት። ግብፃዊው ጳጳስ አቡነ ሰላማ የኢትዮጵያን ቤተ ክርስቲያን ጣፋጭ ዜማ አሳምረው ባያውቁም ግዕዝ ያውቁ ስለነበር ሰራኤ ካህን እጨጌ ማኅፀንቱን ንፍቅ ካህን ሆነው በአብይ እግዚ ቤተ ክርስቲያን ቅድስት ውስጥ ሥርዓተ ተክሊል ሲያደርሱ እጅግ ብዙ የሆነ ሕዝብ በቤተ ክርስቲያኑ ውስጥና ዙሪያ ይተራመስ ነበር። ሙሽራውንና ሙሽራይቱን ለማየት ይሁን ወይም ከብዙ ዘመን ጀምረው በኦርቶዶክስና በጸጋይ ክርስቲያን ሃይማኖት መለያያዎች ተጣልተው ከኖሩ በኋላ ዛሬ በአንድ ላይ የሚታዩትን ጳጳስና እጨጌ ለማየት ይሁን አይታወቅም፣ ብቻ ሁለቱም ወገኖች የሚታዩ ነበሩ። የተክሊሉ ስነ ስርዓት ከተፈጸመ በኋላ ጳጳሱና እጨጌው እንደ ቅድሙ ሰራይና ንፍቅ ሆነው ተቀደሱና ሙሽራውና ሙሽራይቱ በአንድ ላይ ስጋሁ ወደሙ ተቀበሉ። ሙሽራውና ሙሽራይቱ አዲስ ተጋቢዎች አልነበሩ። ቀደም ባለ ዘመን ጎንደር ከተማ ውስጥ ለሌሎች ጥቅም ሲባል ተጋብተው ጋብቻቸው እጅግ የሚያስቀና ሆኖላቸው የቆየ በመንደርም ይሁን በጫካ በቤትም ይሁን በድንኳን ሳይለያዩ ክፉንና ደጉን አብረው ያዩ ባልና ሚስት ነበሩ። ሙሽራው ደጃች ካሳ፣ ሙሽራይቱ ወይዘሮ ተዋበች ይባሉ ነበር። ጋብቻውን ያደሰው ነገር ቀላልና ልማዳዊ የሆነ የምሰል ስራ አልነበረም። ደጃዝማች ካሳ በሀገራቸው ውስጥ እንዲታደስና እንዲስፋፋ ለሚፈልጉት ጉዳይ ሁሉ ተቀዳሚው ምሳሌ ራሳቸው መሆን እንደሚገባቸው ከመረዳታቸው በላይ በተዋበች ያልቆረቡ በማንም ሊቆርቡ የማይችሉ መሆናቸውን ያምኑ ነበር። ስለዚህ ለወደፊቱ የኢትዮጵያ ሕዝብ በክርስቲያናዊ መንፈስ የታነጸ ቤተሰብ እያፈራና ትውልዱም በጥሩ ስነ ምግባር እየተገነባ እንዲመጣ ለማድረግ አቅድ ስለነበራቸው ራሳቸው ቀድመው እጅግ ከሚወዷቸው ባለቤታቸው ጋር ጋብቻቸውን በተክሊል አድሰው ቆረቡ። በዚህም ቀን በጎንደር ቤተ መንግሥት ታላቅ ግብር አግብተው ዋሉ። በግብሩ ላይ ብዙ መኳንንትና ካህናት ከመገኘታቸውም በላይ የጎንደር ከተማ ሕዝብ በሙሉ ሊጠገብ መቻሉን እንጃ እንጂ በሙሉ ተጠርቶ ነበር። አቡነ ሰላማና እጨጌው ከወይዘሮ ተዋበች ጥቂት አለፍ ብለው በካህናቱ አቆልቋይ አናት በደጃች ካሳ ቀኝ ተቀምጠው ነበር። ራስ አሊ መጀመሪያ ድል ሆነው ከደብረ ታቦር ከተባረሩ ጀምሮ ወደ ደጃች ካሳ በኩል የሆነው ጆን ቤል
ከቀኛ ዝባች እንግዳ ቀጥሎ ከመኳንን ሁሉ በላይ በመሆን በደጃች ካሳግራ ተቀምጦ ነበር። ጆን ቤል ከደጃች ካሳጋር ከተገናኘበት ቀን ጀምሮ አኩሪ ሞቱ እስኪለያቸው ድረስ ከእለት ወደ እለት እየጨመረ ሄደ። ታላቅ ወዳጅነት፣ መተማመንና መግባባት ነበራቸው። በዚህ አጭር ጊዜም ውስጥ እንግድነት ሁሉ ተረስቶ ደጃች ካሳና ጆን ቤል አፈር ሲፈጩ ውሃ ሲራጩ አብረው እንዳደጉ ጓደኞች ሆነው ነበር። ጆን ቤል በተፈጥሮ ለመልካም ወዳጅነት መመረጥ የሚገባው ሰው ነበር። ፕላውዴን በብዙ አበሾች አኩርፎ በዋለባቸው ጥቂት ቀኖች ውስጥ አበሻ አበሻ በጣም ክፉ ህዝብ ነው፣ እግዚአብሔር ኢትዮጵያ ውስጥ እብድ አትሁን ሲለኝ ጆን ቤልን አጋጠመኝ እያለ በጆን ቤል ጓደኝነት ይጽናና ነበር ይባላል። ራሳሊ ቁም ነገረኛውንና ውሸት ለመናገር ጨርሶ የማይችለውን ጆን ቤልን ብዙ አይወዱትም ነበር። ፕላውዴን ግን ለመመሳሰል ሥራ ተመክሮ የተላከ እንደመሆኑ መጠን በተፈጥሮ ዋሾ ሆኖ ሳይሆን ራሳሊ ሲሳሳቱ ስለሚታገሳቸው በጣም ይወዱት ነበር። ለምሳሌ በኋለኛው ጊዜ ለአጼ ቴዎድሮስ አቅርቦት ብዙ ክርክር ያስነሳውን ከፍተኛ የሀገር ጉዳይ ውል አቅርቦ ሲያነብላቸው አፋቸውን እንደ ሰከረ አምባዛ በሰፊው በማላቀቅ በጥጋቸው ከቆሙ አሽከር ጋር አንተ ለሽምብር ገብስ በየጊዜው ደና አድርገህ ታበላዋለህ ወይ እያሉ ስለ ፈረሳቸው ጉዳይ ሲናገሩ ትዝብቱን ውጦ በትዕግስት ፍላጎቱን እንዲያዳምጡት ከመሞከር በቀር ሌላ መልክ ያሳያቸውም ነበር። ጆን ቤል ግን ሌላ ሰው ነበር። ራሳሊ ሊዋሹ ሲከጅሉ ወይም የማይሆን ነገር ሲነሳ በቀጥታ ይቀወማል። እንዲያውም አንድ ቀን የደጃች ካሳ ነገር ተነስቶ ራሳሊ በካሳ ሲቀልዱ ስሙ ጌታዬ ራሳሊ ካሳን እግዜር መርጦ ተሆነ የማንም ኃይል አያጠፋውም በማለቱ ራሳሊ ቀላ ያለው ፊታቸው ጉበት እስኪመስል እንዲናደዱ አድርጓቸዋል። ይሁን እንጂ ፕላውዴን ጆን ቤልን ታላገኘ ይህ ዓለም በሙሉ ባዶ የሆነ መስሎ ስለሚታየው ራሳሊ ከጠባያቸው ጋር ውሃ ለእሳት እንደማይስማማ የማይስማማ ቀጥተኛ ባህሪ ያለውን ጆን ቤልን ለፕላውዴን ሲሉ ታግሰውት ይኖሩ ነበር። ደጃች ካሳ ደግሞ ጥሎባቸው ወይም በማታለል ጠባይ ገብቷቸው ሳይሆን እንደሳቸው ያለ ቅን፣ ጎበዝ፣ እውነተኛ፣ ለሰው አሳቢ የሆነ ሰው ከባህር ማዶ መጥቶ በማግኘታቸው እጅግ ደስ ብሏቸው ወደዱት፣ አመኑት። ስለዚህ ተቀምጠው ግብር ሲያበሉ ጆን ቤል ከቀኛ አዝማች እንግዳ በታች በመቀመጡ ጥቂት ራቅ አለባቸውና ለማነጋገር እየፈለጉ አንዳንድ ጊዜ ዞር እያሉ ያዩት ነበር። ደጃዝማች ካሳ ቤልን ካገኙበት ጊዜ ጀምሮ ከፍተኛ የሆኑ ጉዳዮችን በሚያስቡበት ጊዜ ሁሉ የመጀመሪያ አማካሪያቸው እሱ ነበር። በዚህ ቀን ራሳቸው ጀምረው ለወደፊቱ ማንኛውም ክርስቲያን የሆነ ኢትዮጵያዊ ሁሉ እንዲከተለው የፈለጉትን የክርስቲያናዊ ቤተሰብ አቋም ለጆን ቤል በይበልጥ ለማዋየት ፈልገው ነበር። አንዳንድ ጊዜ በሐሳባቸው አሁን ይህ መቀነት ያዞረች ሁሉ አታመልጠኝ የሚል አለሌ እሺ ሊሆን ብለው ያስቡና መለስ ብለው ደግሞ አይ ለሱማ ራሴ ስንቷን አውቅ ነበር፣ የምወዳትን ተዋበችን ስላገኘው አይደለም፣ ሌላው ሁላ ከንቱ መስላ የታየችኝ የሚወዳትንና የምትወደውን እየመረጠ በእርሷ እየተወሰነ የማይኖርበት ምክንያት የለም በማለት ይጽናናሉ። ከዚያም በጥጋቸው ወደ ተቀመጡት ወደ ቀኛ አዝማች እንግዳ ፊታቸውን መለስ አድርገው እንደ መሳቅ እያሉ እንግዳ፣ የነገው ቆራቢ ደግሞ አንተ ነህ፣
ገብርዬንም አሁን ነግረዋለሁ አሉ ደጃዝማች ካሳ። እኔማ ምንጊዜም ቆራቢ ነኝ እኮ አሉ ቀኛዝማች እንግዳ። እሱን ተወና ይልቅስ ነገ ዕቁባቶችን ሁሉ አሰናብተ ተሚስት ጋር እንድትቆር። ዕቁባት የምትባል ተነጭራሽ ታውቅና ምን አለ ውሸቱን ብቶ እስተ ዛሬ ሁላችንም አላረፍንም። ካሳይሙት በጭራሽ ዕቁባት የምትባል አላውቅም። እውነት ነው አልዋሽም። ሳላገባ ተየጋለ ሞታ ወሳልት ነበር። ተዚያ በኋላ ግን እንኳን ለሌላዋ ለእሷም ባደረሰኝ። ዛዲያ እንደ እኔ በተክሊል ትቆርባለ ማለት ነው? ደስ እያለኝ በልሙት በለኝ ካሳይሙት ጌታዬ። ቆይ እንግዲህ ያን ገብርዬን ነው ቃል ማስገባው አሉ ደጃዝማች ካሳ። እሱም የኔው ብጤ ሳይሆን አይቀርም። ቢሆንም እንገሩት አሉ ቀኝ አዝማች እንግዳ። መቼም ይሰራ ለምንለው ነገር ሁሉ ራሳችን ምሳሌ ታልሆን ትእዛዝ በመስጠት ብቻ መልካም ነገርን ማስገኘት አንችልም አሉ ደጃዝማች ካሳ። በዚህ ጊዜ ጆን ቤል በጎን ወደ ተቀመጠው ወደ ቀኛዝማች ገብርዬ ዙሮ በቁም ነገር መልክ የገብርዬን አይኖች ትክ ብሎ እየተመለከተ የሚጫወተው ደጃዝማች ካሳ ስላሳዩት መልካም ምሳሌነት ነበር። አይ ቀኛዝማች፣ ሕዝብ ዘላቂ ወደ ሆነ በጎ ምግባር የሚመራው ባስገዳጅነታቸው በሚተማመኑ አዛዦች ሳይሆን ምሳሌነት ጭምር በሚያሳዩ አስተማሪዎች ነው። ዛሬ ደጃዝማች ካሳ ያሳዩት ምሳሌነትም ለአንድ ክርስቲያን ሕዝብ ታላቅ ትምህርት ነው። ቢፈልጉ ተቁጥር በላይ የሆኑ ቆነጃጅት እየመረጡ በየጓዳው ቢያከማቸው የሚያቅታቸው አልነበረም። ተዚህም በቀር ዘወትር በድንኳን ሲኖሩ፣ ታገር ወደ አገር ሲዞሩ የጭንገረዶች አንጣፊዎች ያስፈልጉኛል ማለት የሚገባቸው እሳቸው ነበሩ። ግን የክርስቲያን መንፈስ ተዚህ ሁሉ በላይ የሆነ ብርቱና የራስ ቁጥጥር ያለው በመሆኑ በዚህ የጉልምስና ጊዜያቸው እንደ አንድ ቄስ በአንድ ሚስት ተወስነው ለመኖር ቆረጡ። እናንተ ደግሞ ምሳሌነታቸውን በመከተል ብትረዷቸው በመላው ኢትዮጵያ ይህ ደግ ምግባር እየተስፋፋ ይሄዳል አለ። እውነት ነው አቶ ቤል፣ ሁላችንም ይህን ምሳሌነት በመከተል ለሕዝብ መንገድ ማሳየት አለብን። ይህ በያለበት ዕቁባት ማስቀመጥ የሚባል ነገር ብዙ ጎጂ ነገር አለበት። አንድ ሰው አንድ ቤተሰብ አቅቶት በሚቸገርበት ጊዜ ሁለት ሶስት ወይም ተዚህ የሚበልጥ ቤተሰብ ይኑረኝ ሲል ለአንዱም ሳይሆን በያለበት ችግር ይፈጥራል። በየቦታው ልጆች እየወለደ ብዙ ሕፃናት በእንጀራ አባት ወይም በእንጀራ እናት እጅ በጭካኔ እየተጉላሉ እንዲያድጉ ያደርጋል። ስለዚህ ይህን ነገር መከተል ይገባናል አለ። በዚህ ሁኔታ ሁሉም በያለበት ከጥጉ ካለው ጓደኛው ጋር ስለ ልዩ ልዩ ጉዳይ እየተነጋገረ በተለይ በካህናቱ በኩል በነቴጌ መነንና በነራስ አሊ ጊዜ አይንና አፈር ሆነው የኖሩት ጳጳስና አጀገው አሁን ተስማምተው በአንድ ላይ እንዲቀድሱ በአንድ ላይ እንዲበሉ እንዲጠጡ በማድረጋቸው ስለ ደጃች ካሳ ታላቅ ሰውነት ይነጋገሩ ነበር። በዚህ ሁኔታ ግብሩ ሲበላ ሲጠጣ እንደቆየ አዝማሪዎች እየተነሱ ዘፈን ጀመሩ። በመጀመሪያ ደጃዝማች ካሳን ሳይለይ በየደረሱበትና በያረፉበት ሲያጫውታቸው የኖረ አዝማሪያቸው አስቀድሞ በዘለሰኛ የፈጣሪን ምስጋና ካሰማ በኋላ የሚከተለውን እየገጠመ አዘመረ። የታጠቅን ፈረስ አይገታም ማንም፣ አምባ ጫራ ዘሎ አንኮበር ሳይቆም፣ ሐሰቴም እንደሆን ይሄ እኔ ቃል ይመስከር፣ በቋራ ይመስከር፣ ባለፋ፣ በጉራምባ ሜዳ፣ በደብረ ታቦር፣ በጫቆ፣ በሎሃ፣ በሰቀላ ዋርካ፣ በነደንገል በር፣ ሐሰቴም እንደሆን ይሄ የኔ ቃል ይመስከር፣ በጎጃም ይመስከር፣ ባይሻል፣ ደጋ የለመደው የታጠቅ ፈረስ ልሂድ ልሂድ አለ ስሜን ልገስግስ። ሳር አልበላም አለ አንኮበር ሳልደርስ፣ ውሃ አልጠጣም አለ ውቅያኖስ ሳልደርስ። በቅርቡ እያሉለት ተከዜና በሽሎ ይህ ፈረስ ሊሮጥ ነው ባህር ባህር ብሎ፣ አባታጠቅ ካሳ የመይሳው ልጅ
ፍቅሩን ማቃናለሁ ጠቡን አይጣል እንጂ እርቅ ሲለምኗቸው ጠብ እየለመኑ ስንቱ ስንቱ ጀግኖች ያሞራራት ሆኑ። በዚህ ሁኔታ እየገጠሙ አዝማሪዎች በየተራ ሲጫወቱ ካህናቱ ቅኔ ሲያበረክቱ ወረብ ሲወርቡ ሁሉም ደጃች ካሳ ገና በዘመቻ ላይ መሆናቸውን ሳይናገሩ አላለፉ። ብቻ ወይዘሮ ተዋበች በዚህ ወድቀዋል ተብሎ አድራሻቸውን ባልሰሙት አባታቸው ሁኔታ በጣም ይሸበሩ ስለነበር ደጃች ካሳም የነ ደጃች ጎሾ ስም ካሸነፏቸው ሰዎች ጋር ስም እየተደረበ እንዲጠራ አይፈልጉ ስለነበር የሰው ስም አይነሳው ነበር። የጦር ሜዳዎቹ ስሞች ግን እየተደጋገሙ ተነስተዋል። የታጠቅ ፈረስ ፊቱን ያዞረባቸው እነ ስሜን፣ ንወሎ፣ ንሸዋም በሰፊው ይጠቀሱ ነበር። በዚህ ሁኔታ በዓሉ ተከብሮ እንዳለፈ ደጃች ካሳ ራሳቸው በቅርቡ ንጉሥ ስለሚሆኑ ደጃች ውቤ ይህን እንዲያውቁና ራሳቸውን በስምምነት ከተቀመጡ ካላቸው ግዛት በላይ ብዙ ተጨምሮላቸው ራስ እንዲሆኑ እንስማማ ብሎ አቡነ ሰላማን መልእክት አስይዘው ባስታራቂ መልክ ላኳቸው። አባቱ ላይ በሌላ ሰው እጅ ጉዳት ቢደርስ ይቆጭና በቀል ይፈልጋል። ሴት ልጅ ደግሞ ለተጎዱ ወላጆቿ ከመጠን በላይ ታዝንና ታለቅሳለች። ወይዘሮ ተዋበች ድል አድራጊው ባላቸው ቢሆንም ድል የሆኑት አባታቸው ስለነበሩ የደስታቸውን ያህል ማዘናቸው አልቀረም። ወይዘሮ ተዋበች ባሌ መሳፍንቱን ሁሉ ተራ በተራ እየፈጨ ዘውድ ልንጭን ስንደርስ ማንስ ቢጠፋ ምን ቸገረኝ የሚል ልብ ያላቸው ሴት አልነበሩም። ስለዚህ ራስ አሊ ድል ሲሆኑ ብቻቸውን በፈረስ ሸሹ ሲባል ሲሰሙ ድል መሆናቸው ሳይሆን ከዚያ በኋላ ይደርስባቸዋል ብለው የሚያስቧቸው ነገሮች ልባቸውን ያትከነክኑት ጀመር። በሐሳብ ሲባክኑ አንዱ ባላገር ከደጃች ካሳ ሽልማት ለማግኘት ሲል በፈረሳቸው ሆነው ሲሸሹ በጦር ወይም በጥይት ጀርባቸውን ወይም ደረታቸውን ሰንጥቆ ሲወድቁለት እንደ ግራኝ ራስ ራሳቸውን ቆርጦ ያን ጎፈሪያቸውን በጥርሱ ነክሶ በራሳቸው ፈረስ እየጋለበ ደጃች ካሳ ወዳሉበት ሲሄድ ብዙ ከሄደ በኋላ ራስ አሊ የደጃች ካሳ አማት አልነበሩም እንዴ? ዛዲያ ምንስ ቢጣሉ ሳልታዘዝ ገድዬና ራሳቸውን ቆርጬ ሲሄድ ይለቁኛል ይልና ተፈረሱ በቅጽበት ወርዶ ራሳቸውን ፈረሱንም ትቶ ሰው እንዳያየው ጫካ ለጫካ እየተሽሎኮለከ ሲሄድ ይታያቸዋል። የለወጥ ይልና ደግሞ እሱስ ማንም ጨክኖ አይገላቸው፣ ቢሞቱ ኖሮ እስታሁን ይሰማ ነበር። ብቻ በፈረስ ብቻቸውን ሲባክኑ ሰንብተው ረሃብ ጥማቱ አንገላቷቸው ከፈረሳቸው ወርደው ፈረሱን እየሳቡ እባካቸውን ይህን ፈረስ በሁለት ብር እንኳ ግዙኝ እያሉ ሲሄዱ አንዳንዱ ባላገር ረ ምን የመሰለውን ፈረስ ይዞታል አያ ይሄ ለእኔ ምን ያደርግልኛል እያላቸው ሲያልፍ፣ ይሄ ለወጥ ሲል ደግሞ ጎጃምን ሲደበድቡት የኖሩ በመሆናቸው ሰዎች ይዘው ለብሩ ጎሹ ይሰጧቸውና በድሮ ሚስታቸው ፊት ልዩ ልዩ ውርደትና የጭካኔ ሥራ ሲፈጸምባቸው ቆይቶ ሁለት አይናቸውን በፍላት አጥፍቶ በጽኑ ስቃይ ጅብላም ባላ አስሮ ሲያስቀምጣቸው እየታያቸው ጎበዞና ዘወትር ፈገግታ የማይለያቸው ወይዘሮ ተዋበች ስራ ሲይዙም ዝም ብለው ሲቀመጡም እንባቸው በሁለት አይኖቻቸው ተለል ይል ነበር። አንዳንድ ቀንማ አንድ ነገር ለማድረግ ሲፈልጉ ያሰቡትን ትተው ያላሰቡትን በማድረግ አንዱን ዕቃ አንስተው ከማያስፈልገው ቦታ ላይ ማስቀመጥ አመጡ። ደጃዝማች ካሳ በሰሞኑ የሚታየው የወይዘሮ ተዋበች ሁኔታ ደስ አላሰኛቸው አለ። ወይዘሮ ተዋበችም ጭንቀታቸውን ለደጃዝማች ካሳ እንዳይገልጹላቸው ምናልባት እኔ ድል እንደሆን ነበር የምትፈልገው
ብለው ይቀየሙ ይሆናል በማለት ሰክተው ጭንቀታቸውን ውጠው ለብቻቸው ይሰቃዩበት ነበር። ለልጅ አስማካሳ ደግሞ ይህ የወይዘሮ ተዋቢ ጭንቀት ታላቅ ምስጢር ሆነባቸው። በድንኳኑ ያን ሁሉ ጊዜ አብረው ሲንከራተቱ ሲኖሩ የጊዜው መኳንንት በሚያደርጉት መሰረት አንዳንድ ቀን ከቁባቶቻቸው ጋር ቆይተው ሲመጡ በነበረበት ያለፈ ጊዜ ሁሉ አንድ ቀን እንኳ ከፊታቸው ፈገግታ ተለይቷቸው የማያውቁ ሴት ሁኔታቸው እየተሻሻለ ፍቅራቸው እየጠበቀ በሄደበት በተክሊል እንደገና ተጋብተው በቆረቡበት በአሁኑ ጊዜ ምን ቅሬታ ሊፈጠርባቸው እንደቻለ መረዳት አቃታቸው። ወይዘሮ ተዋበች እንባቸውን ደጃጅ ካሳ እንዳያዩባቸው ዘወትር ቢጠነቀቁም በምንም ሁኔታ ደፍረስ ብለው ታይተው የማያውቁ አይኖቻቸው ቀላ እያሉ በሚታዩበት ቀን ደጃጅ ካሳ የወይዘሮ ተዋበችን ማልቀስ ሳይረዱ አልቀሩም። አንድ ቀን ምሳ ተበልቶ ሰው ሁሉ ወጥቶ ደጃጅ ካሳና ወይዘሮ ተዋበች ብቻቸውን ተቀምጠው ሲጫወቱ፣ ተዋቡ አንድ ነገር ብጠይቅሽ ትነግሪኛለሽ? ዛሬስ ደግሞ ምስጢር ደባቂ ሆንኩ? እሱን ተዩና እነግርሃለሁ በይኝ ልቅስ። ታንተ ተለይቼ የማውቀው ነገር ታለ ምን ቸገረኝ? እስቲ ሙት በይኝ። ካሳ ይሙት። በዚህ ሰሞን ተተጋባን ጀምሮ እስተ ዛሬ አንድ ቀን እንኳን አይችብሽ የማላውቀው ሐዘንና ቅሬታ የሚታይብሽ ምን ሆነሽ ነው? የምን ቅሬታ ነው ደግሞ? አይ ካሳ ይሙት ብለሻል፣ መደበቅ የለም። ምን ያደርግልሃል? ልወቀዋ። ዛዴ አንተም ላትቀየመኝ ማልልኛ። ተዋበች ትሙት አልቀየምሽም። አባባ የደረሱበትን ባለማወቄ ነው የተጨነኩት። ተጦርነቱ ላይ ሙተው ወይም ተማርከው ቢሆን ኑሮ ልቤ ያርፍ ነበር። አሁን ግን የወደቁበት ጠፍቶ ስለቀረ ጭንቀቱ ገደለኝ። ዛዴ አለዚህ ነው የምትጨነቂው? አሁን ያሉበትን አጠያይቄ ነግርሻለሁ። ያሉበትን ስታውቂ ብታስጠይቂያቸውም ቅር አይለኝም። መጀመሪያም ሁሉን ያየሽው ነው፣ ጥፋቱ የራሳቸው ነው። እሱም አልጠፋኝም። አወዳደቃቸውን ሳስበው ልቤ ያልችልልኝ አለ እንጂ አሉና ወይዘሮ ተዋቢ ሳያስቡት በሁለቱ አይኖቻቸው ሞልቶ የቆየውን ባ ዝርግርግርግ እያለ ወረደ። ደ ምን ማለትሽ ነው ተዋበች? አምልጠዋል። ምን ይሆኑ ብለሽ ነው? የምሰማው ወሬ ሁሉ እኮ ነው ያሸበረኝ። ወይ ሞቱ ብሎ የሚነግረኝ አላገኝ። በቀደም ለስሰማ ደግሞ ተሸንፈው ሲሸሹ ጎጃም ደንበጫ ሚካኤል ተሚባለው ደብር ደውለው አስታርቁኝ ብለው ቢለምኑ ካህናቱ ተሰብስበው አገራችንን ያዘርፉብናል፣ አሁን ቶሎ ይሄዱልን ብለው አባረሯቸው አሉ። አይ አባቴ፣ ሳይቸግሮ እንዲህ ይንከራተቱና ይሞቱ፣ እኔ ልንከራተቱ አሉና ወይዘሮ ተዋበች እምባ ማውረድ ብቻ መሆኑ ቀርቶ ወደ መንሰቅሰቁም ገቡ። ደጃዝማች ካሳ እኔ ታቸነፉት ለአባትሽስ ቢሆን ለምን ታለቅሻለሽ ብለው የሚቆጡ ግብስ ሰው አልነበሩም። የተዋበች ውስጣዊ ችግር በትክክል ገብቷቸው ነበር። ራሳሊ መቸነፍ ቀርቶ ታስረው ቢመጡላቸው ግድ ያልነበራቸው መሆኑንና አሁን የተጨነቁት በአባታቸው ላይ ሊደርስም ላይደርስም የሚችለው እንግልት በሐሳብ ሰሌዳ ተስሎ ስለሚታያቸው መሆኑን አላጡትም። እንዲያውም በዚህ መነሻ ብዙ ቀን ሳያስታውሷቸው የሰነበቱ ሟች እናታቸውን አስታውሰው ራሳቸውንም አንድ የሰቀቀን ስሜት መታቸው። ተዋበች፣ ጭንቀትሽን ተረድቻለሁ። ያሉበትን አሁን አገኘዋለሁ። ለጊዜው አሁን ወደ ሰሜን ስለምንሄድ ነው እንጂ በኋላማ ወደ ሸዋና ወደ ወሎ መዝመቴ ስለማይቀር የትም ቢሆን ማወቅ አይቀርም። አሁንም ይሁን ቆይቶ ያሉበትን ስናውቅ የሚያስፈልጋቸውን ሁሉ ነገር ትልክላቸዋለሽ። ተኔ ጋር ያጣላን የመሪነት ጉዳይ እንጂ ያንቺ አባት የኔ አማት መሆናቸውን ልፍቅ አልችልም። ከዚህም በላይ ምንም ተጥላቻ ጋር ቢሆን ዝምድና የንፈልገው አንቺን ለእኔ መዳራቸውን አልክድም። ግድ የለሽም፣ አትጨነቂ አሉ ደጃች ካሳ በለዘበና የትካዜ ስሜት ባለበት ድምፅ። ለሁሉም ነገር መዋደቂያቸውን ታወቅኩት ልቤ ያርፍ ነበር። የደረሱበት ጠፍቶ ይቀራል ብለሽ ነው? ይሄ በጭራሽ ተወድሽ አይግባ። ደግሞ ምንም እንደማይሆኑ አትጠራጠሪ።
አጃዝማች ካሳ ከደጃችሁ ቤት የሚጠብቁትን መልስ በቶሎ ባለማግኘታቸው የደጃችሁ ቤት ግዛት ወደ ሆነው ወደ ወገራ ሲገሰግሱ ደጃዝማቹ ቤት ሰምተው በትግሬ የሰፈረው ብዙ ጦራቸው ወደ ሰሜን እስቲ ደርስላቸውና ዝግጅታቸው ሲጠናቀቅላቸው ድረስ በአቡነ ሰላማ አማካይነት ከደጃች ካሳ የተላከላቸውን መልእክት እንደተቀበሉት ነው እጅ መንሻውን የማታለያ ሰላምታውን ለደጃች ካሳ ሲልኩ ቆዩ። ሰራዊታቸው በሚገባ እንደተደራጀ ሲያው ግን የገቡትን ቃል ሁሉ አፈረሱና የደጃች ካሳን የበላይነት እንኳን በእውኔ በልሚም አልተቀበሉት ብለው ቁጭ አሉ። ደጃዝማች ካሳም እንደገና መልሰው እባኩ ይተው የህዝብ ደም በከንቱ አናፍስ ብለው ላኩባቸው። ደጃቹ ቤ ግን መልእክቱን ጨርሰው የማይቀበሉት መሆናቸውም ከመግለጻቸውም በላይ እኔው ቤ እርሱ ቤ አቸንፍ እኔስ አቸንፍ የማላውቅ መሰለው የነ ሰባ ጋዴስን የነ መርሶን ታሪክ አይጠይቅም ምን ያለው እብድ ነው አያ እና ሊን ያቸን ደፈ እንደሆነ ዛዲያ እኔ አሊ መሰሉት። አሊና ውቤ ሁለት ሰዎች እንጂ አንድ አይደሉም። የአሊን መቸነፍ ሰምቶ በመሸበር ውቤ አይበገርም በለው። ውቤ ለጉራ አይሰግድም፣ ለጉራ ተመስገድ ተዋግቶ መሞትን ይመርጣል በለው አሉና መልእክተኛውን አሰናብተው ሊወጣ ሲል ለራሳቸው ሲያጉረመርሙ ጥጋበኛ የጋለሙታ ልጅ አሉ። ይቺ ንግግር ተመላክተኛው ጆሮ ጥልቅ ስላለች ተመልክቷ ጋር ስድዋንም ኳኩሎና ቀባብቶ አቀረባት። ደጃች ካሳም ወደ ስሜን ዙሮ አምባጫራ ላይ በመስፈር የደጃቹ ቤን ከትግሬ መመለስ ሲጠባበቁ ቆዩ። ደጃቹ ቤን ዝም ብለው ለደጃች ካሳ ባለማመናቸው ብዙ ሊፈርድባቸው አይችልም። ከስንት ዓመታት ጀምሮ ያላቸው ዓላማ ዘውድ ደፍቶ የሁሉ የበላይ ጌታ መሆን ነበር። አቡነ ሰላማን ከግብጽ ከማስመጣታቸው በላይ ካላቸው ሀብት የሚበዛው በየጊዜው የሚሰበስቡት ጠመንጃ ነበር። ከህልማቸው ውስጥ በ199 ተኩሎ በታላቅ ስነ ስርዓት ዘውድ ሲደፉ ማየት ነበር። እንዲያውም ጧት ጧት ሲነሱ እንዴት አደራችሁ ከማለት በፊት ማንኛውንም የቤት ሰው የሚያቀርቡለት የጧት ሰላምታ ዛሬ ምን ህልማየህ ምን ህልማየሽ ነበር። ከጊዜ በኋላ አመላቸው እየተለመደ ስለሄደ አንዳንድ ጊዜ ቅራሪና ፍርፋሪ እንኳ ያረረባቸው የሚያድሩት የቤት አሽከሮች በጮማና በጠጅ ለመቀማጠል በሚፈልጉበት ቀን ምንም እንኳ ጎትተው በባህር ቢጥሏቸው ምንም በማይሰሙበት ሁኔታ በእንቅልፍ ተውጠው ምንም ቅጀት ሳያዩ ቢያድሩ በልዩ ልዩ መላ የተፈጠረ የውሸት ህልም ያቀርቡ ነበር። ሁሉም የጌታቸውን ጠባይና ምኞት ስለሚያውቁት የውሸት ህልም አቅራቢዎች የሚነግሯቸው ህልሞች ሁሉ ምሳሌዎቻቸውና አቀራረቦቻቸው ይለያዩ እንጂ ሁሉም በደጃቸው በራስ ላይ ዘውድ ሲደፋ በእጃቸው ሉል ሲጨበጥ የሚያሳዩ ነበሩ። ለምሳሌ ከደጃች ካሳ ጋር ጦርነት ሊገጥሙ ጥቂት ቀኖች ቀደም ብሎ አንድ ቀን ጠዋት ደጃቹ ቤት ዳዊት እየደገሙ ከተቀመጡበት የቤት ሰው በሙሉ ሲመክር እንዳደረ ሁሉ የልፍኝ አሽከሩ አገልጋዩ ጋሻ ጃግሬው ገረዱ ወደሳቸው ቀረበና ጌቶች ዛሬ በህልሜ እያሉ ሁሉም አዋከባቸው። ህልም እንኳ እስከዚህ ብዙ ጊዜ ደርሶላቸው አያውቅ። የቤት ሰዎቻቸው በሙሉ ህልም አየን ብለው ሲቀርቡላቸው ልክ አቡነ ሰላማ ዘውዱን አንስተው እግዚኦ በኃይልከ ይትፈስ ንጉስ ወብዙ ይትሐሰይ ባድህኖትከ ፍትወተ ነፍሱ ወሃብኮ ወስዕለተ ከናፍሪሁ ይክላእኮ እያሉና የመሐላውን ቃል ለመስጠት እየተዘጋጁ የቀረቧቸው መሰላቸው። ዳዊት ደገማውን ከደረሱበት መስመር ላይ አቋርጠው ምናየህ ሲሉ ወልዴን ጠየቁት። ወልዴን ከሁሉ አስቀድሞ የጠየቁበት ምክንያትም ህልሙ ክሱት ነው ስለሚባል ነው። ምናልባት በሕይወታቸው ዘመን ውስጥ ህልም ደርሶላቸው በዚያን ጊዜ ወደ ትግሬ ከነራስ ሰባ ጋዲስ ጋር ለመዋጋት ሲዘምቱ ወልዴ ያየላቸው ጥሩ ህልም ነበር። ይሁን እንጂ ይህ ህልም ሱስ አሳድሮባቸው ከማለፉና በገዛ ቤተሰባቸው ዘወትር እንዲሞኙ ከማድረጉ በቀር ብዙ አልጠቀማቸውም።
هلمون ولدي بايوم اكزير يعززو ينسب عقاديش مشنف هاي قرنبر بسي كان زاريا منايه بلو سيطيوكو وفتج بلو كنقلفو كانك عوالا كنين دمي قوتري كنية تماري فيتون شبابنو تقادمونا باساو سامتو يدرساتن ندات افاتا سبا يتتناج هلم تاريك دمي كتلونا قراجو جيتوج تنجيتو ينبرو مسلينيا تغندر بكل ينين فيت يمسلا تقور دمنا يتترم عمسا يمبرك بلجلي تاننا قرم رمتا مريت يمقلبت يمسلا دم يمسلا كأي بردو يسنب ودزي سيمتا هزبو هلو بتام تجنكو قماشو ازغو سيل سيتو جنا كتارا يسالكسو عاند كأي سيمتانا وبي وبي هزبن دزي يتجنك تنيال بلو بازو يورك زنك تزنگو عنات لاي مسكال هاللبت برسو يغو تغو تياس نساواتا ودياو يان يورك زنك ساتو هتنا ودز ياكتا اچا بار كبلو يمي هسفر راو نگر ودمي متابت بكول ياسا يوتان جيتو اچم بز ياو اكول بس ما بول دون فس كدوس هادو هم لاك بلو سيوار ركونا اف اف افسیلو تقریبا صرت لگاون فاستن استو دام مناآون نازناآون بیتن تن ندارم ودی آوت های وقت تنها یه تا هاوچ اران دگمر زلل بلوم تو براس ولای تمت تمال یه ممر زفرون تمت مستقل درس تا تمت تما تا تمت ملای دمو لیلا ابراهام زللا ود جو وردو و جو استند خواستد بولو کوچیل تزیافی تون ده چور راوسی برا کدام بلوشی چندک ناسالک سکو یهوز بلو تا چه آمو سر سیدف سیزافن بلن نالو ولدی این نازگای تو بگالیات انناون درستون اندو داسی ماریم بدگ مگیزی یه رجاچو بیفید بدستات مولا کسیا هلوم یه الما قرارب درجه اندفک کرلت یه الما تاریک یه درست درستون تنش کجتی آیو دمو لدی جاز ماچ به میسمان ماهونی تا آششلو کجاتون سیناگر کویه. هلون کسهمو بحالا لبچاو ترت آری بلی لب دست داسل رکه. اما بیتین زاره لن نان تب جانو گبرم ماگا واو. آلو دی جاز ماچو بی. دی جاز ماچو بی. یهند به مسلم نیوته تی ازو سو کمون آچو بلای. یه نبر آچو مساره آن نسرایدم کلالا نبرم. انگی بزیونی تا. سنت سیزگاه جوی موروسو آهون تنانت کشفت نتیه تنسا دیچ جازماج یه بطا چینه سیلاجو دیتی کبلو ابون سلاما انگری مچه مگزابیر فکرون مکبل انجی مچیس منی آدرگالو سیلاجو انیو بی ارم بیتین سنتون نگر یاو کرسوم لکاسا تکزایلو نیاد بلو استاراک انتا چونیال تکبلو تیولو تزولو چونو اندید جاچ کاسه ی سلام نه برکاتون گستیو دروسون آللو بلو علاسو بچه لذت دیابه گاچون برنجی که جوهره آللو ی راسو گذره نبر یاد جاز ماچو بی کاسه باچو زنف فل مالد ستاوگ دجاج کاسه و درس آچو گفانیدم و بی لمن نگیرن نت آسام رو با سرعتی درس کی مارن بیت کریستیان تگکاتو ماچون نه بکالارو درمت تو اچو دچاچوی بزیت ورنت لای خلط لجوج چاچون کمات آتا چو بلای راست چو بتراو تدر اجت مارکو ود دچاچ کاسافیت کر راو دچاچ ماچ کاسام شماغلیو دچاچوی بفیت چون دکر ربو بن نزیا بکوتا سیاو روتو برارو بن میلواینچ گرد تادرگویایو مینن دیاو من تن نون دزیل تور کوی آهولو سری. سو بر راین دایز آچو، بباله گیاف آچو یه لبون ره رایت آتا فتال آچو. بکه بر سو بلکه بوت لمنی سر بونیال. آلو. دیج آچو بیم. بازن نه بفرات کرمت بلو. گیت های انگریک زایر تان تگار سلوانه مارن ینجی. آلو. زایر زاری بچاری لمن تنگاری آلله.
በእናቴ ሆድ ስቋጠር ጀምሮ አብሮኛል። አሁን ብዙ ችግር ሳይደርስ ያጠራቀሙትን ሁሉ ነገር ያስረከቡ አለ ድጃጅ ካሳ። ድጃጁ ቤ እድሜያቸውን ሙሉ ያጠራቀሙት ሀብትና መሳሪያ ሁሉ ለድጃዝማች ካሳ ሰራዊት ከፍተኛ መርጃ ሆነ። ድጃዝማች ካሳ ይህን ሁሉ ድል ካደረጉ በኋላ ከዋናው ግባቸው ከመድረስ የሚያመነቱበት ምክንያት ስላልነበራቸው ድጃጁ ቤ ለመናገሻነት ተጨንቀው ባሰሯት የደረስጌ ማርያም ቤተ ክርስቲያን በአቡነ ሰላማ እጅ ተቀብተው እጅግ ከፍ ባለ ግርማና ድምቀት ዘውድ ጫኑ። ፍካሬ ኢየሱስ የተባለው ትንቢት ነጋሪ መጽሐፍ እጅግ የሚያስፈራ ጥፋትና እጅግ የሚያጓጓ ልማት ከሚናገሩት የትንቢት መጽሐፎች አንዱ ነው። ክፋቱ ሁሉንም ነገር በአንድ ሺህ ዓመታት ውስጥ ይፈጸማል ብሎ ስለሚናገርና ጊዜውም እንደ ክርስቶስ ምጽአት ያልተወሰነ በመሆኑ መልካሙ እድል የደረሰላቸው እንኳ ቢሆኑ የሚመጣውን ጥፋት በመፍራት ሳይጨነቁ የሚቀሩ አይመስልም። በስምንተኛው ሺህ ጊዜ ልጅ ለናቱ ለአባቱ አገልጋይ ለጌታው አይታዘዝም ይላል። እንዲሁም በስምንተኛው ሺህ ጊዜ የሚገኝ ባለጸጋን እንዳይሰጥ እጁን እንዳይበላ ሆዱን አስረዋለሁ ይላል። በስምንተኛው ሺህ ጊዜ ፈጣሪያቸውን የሚክዱ ለገንዘብ የሚሰግዱ ፍጥሮች እንደሚነሱ ከእናታቸው ሆድ ጥርስ አብቅለው ሽበት አውጥተው የሚወለዱ ሕፃናት እንደሚፈጠሩ ምድር በአይጥና በፍልፈል እንደምትታረስ ይኸው ፍካሬ ኢየሱስ ይናገርና ብዙ ስቃይና መጥፎ ዘመን ካለፈ በኋላ ቴዎድሮስ የተባለ የሰላምና የበረከት ንጉሥ ይነግሣል። በሱ ዘመን አንድ በሬ ያረሰው አንድ ጥገት የታለበችው ለአንድ ቤተሰብ ይበቃል። በምድር ላይ ፍቅርና ሰላም ጥጋብና በረከት ይወርዳል። ጦርና ሰይፍ ማረሻና ማጭድ ይሆናሉ። እንኳን የሰው የእንጨት ጠማማ አይገኝም ይላል። ከልጅነታቸው ጀምሮ በሀገራቸው ላይ ፍካሬ ኢየሱስ ከሚናገረው አስፈሪ ትንቢት ያላነሰ መከራ ሲደርስ እያዩ ያደጉት ድጃጅ ካሳ እግዚአብሔር ከጫካ ውስጥ ኑሮ ወደ ንጉሠ ነገሥት ዙፋን ሊያወጣቸው እንደደረሰ ባዩ ጊዜ የእግዚአብሔር እሳቸውን ለዚህ ማድረስ ለእሳቸው ትልቅነት አስቦ ሳይሆን ለተሰቃየው የኢትዮጵያ ሕዝብ በቴዎድሮስ ዘመን እንደሚገኝ በፍካሬ ኢየሱስ የተሰጠውን ተስፋ ለመፈጸም ሆኖ ተሰማቸው። ይህም በመሆኑ በደረስጌ ማርያም ቤተ ክርስቲያን ዘውድ ሲጭኑ ቴዎድሮስ የሚለውን የተስፋ ስም መረጡ። እንደነገሱም ተስፋቸውንና ዓላማቸውን የሚገልጸውን ከዚህ የሚከተል መልእክት ለመላው የኢትዮጵያ ሕዝብ በአዋጅ ነጋሪዎች አስተላለፉ። የንጉሠ ነገሥት ቴዎድሮስ የመጀመሪያ መልእክት። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ሕዝብ ሆይ በእግዚአብሔር ኃይልና ፈቃድ በአባቶቹ ዙፋን የተቀመጠውና ሀገሩን ለማዳን ተእግዚአብሔር የታዘዘው የእግዚአብሔር ባሪያ ቴዎድሮስ ሁለተኛ ንጉሠ ነገሥት ዘኢትዮጵያ የሚከተለውን አዋጅ ይነግርሃልና ሁልህም በያለህበት ስማ። አሁን ትንሽ ሆነ የምታዋት አገራችሁ ትልቅ ነበረች፣ ግን አሁን እንደምታዋት ናት። ዘመነ ክርስትና ሲጀመር ክርስቲያን ሆና የነበረች አገር ነበረች። አሁን ቱርኮችና አረቦች ረግጠን እናጠፋለን እያሉ በየአቅጣጫው ሲደፍሯት ትገኛለች። አንድ ሕዝብ ነበራት። አሁን የራሳቸውን ጥቅምና ክብር ብቻ በሚፈልጉ ተባዕድ ጠላት በማይሻሉ መሳፍንቷ ፍላጎት የተከፋፈሉ ብዙ ሕዝቦች ይኖሩባታል። ኢትዮጵያ የእኛ አገር ናት። በአረብና በግብፅ አትወረርም። የኢትዮጵያ ሕዝብ አንድ ሕዝብ ነው። በዘርና በሃይማኖት አይከፈልም። የኢትዮጵያ እስላሞች በሀገራቸው ሃይማኖታቸውን ይዘው እንደ ሁሉም ኢትዮጵያዊ በሁሉም ነገር እኩልነት ኑሯቸው በትክክል ይኖራሉ። ኢትዮጵያ አንድ አገር ስለሆነች መሪዋና አስተዳዳሪዋ አንድ ጠንካራ መሪ ብቻ ነው። ሕዝቡም የሚተዳደረው መልካም ሲሰራ በሚሸለምበት፣ ሲያጠፋ በሚቀጣበት፣ ለሁሉም እኩል በሆነ ሕግ ብቻ ነው። በቴዎድሮስ ዘመን መስፍንና ለማኝ የሚባሉ ስሞች አይኖሩም።
ሁሉንም ህግ እኩል ያደርጋቸዋል። ይህም ሲባል ማንም ሰው ታሁን በፊት ታለው እንዲጨምር እንጂ የነበረውን እንዲያጣ አይደረግም። ይሁን እንጂ ይህን መበደል የሚሉት ተሆነ ተነበራቸው የሚቀንሱ አንዳንድ ሰዎችም ይኖራሉ። አንድ አገረ ገዢ ወይም መስፍን ያለ ህግ አንዱን ኢትዮጵያዊ በመሰለው እንዲቀጣ በማሰር ነጻነቱን፣ በመግደል ህይወቱን፣ በመግረፍ ሰውነቱን፣ በመውረስና በመቅጣት ሀብቱን እንዲነካበት ከቶ አይፈቀድም። ነጋዴ በሽፍታና በቀማኛ እንዳይጉላላ የምደክመውን ያህል ገበሬ በሹማምንትና በወታደር እንዳይጉላላ እደክማለሁ። ቀማኛ፣ ሽፍታ፣ ገንዘብህን የቀማህ ወደ ማንም ሳትሄድ ለእኔ ለራሴ መተህ ንገረኝ። ሹም፣ ወታደር፣ ቤትህን ንብረትህን የደፈረብህ በዳይ የእኔ ባለሟል ነው ሲባል ብትሰማም በዚህ ጥርጣሬ ሳይገባህ ወደ እኔ መተህ የደረሰብህን በደል ንገረኝ። ወደ እኔ መተህ ፍትህ ስታጣ ቴዎድሮስን እግዚአብሔር አልመረጠውም ብለህ ውቀሰኝ። እጀ ሰሪ፣ ብረት ሠራተኛ፣ አረበኛ፣ እንጨት ጠራቢ፣ አንጥረኛ፣ ሸክላ ሰሪ፣ ቀንድ አንጣጭ፣ ጥልፍ ጠላፊ፣ ቤት ከፍካፊ፣ ድድቅ ሰሪ፣ ጸሐፊ ደጓሽ የሆንህ የእጅ ሙያ ያለህ ሥራህን እያሻሻልህ ሥራ። ለወደፊቱም ሥራህን እንድታሻሽል የሚያስተምሩ ሰዎች እናስመጣልሃለን። በቴዎድሮስ ዘመን ሠራተኛ በሥራው ይኩራ፣ ሌባ ለእጁ ይፍራ፣ ቀማኛ ለአንገቱ ይፍራ፣ ጉቦ የሚበላ ፍርድ የሚያደላ ወዮለት። እንኳን ተቴዎድሮስ ጋር ተናቱ ጋር አይኖርም፣ መኖሪያ ቤቱ መቃብር ይሆናል። ተተራ ወታደር እስተ ራስ፣ ሰራዊቴ በሙሉ እንደየማዕረጉ በሚሰጠው ደሞዝ ይተዳደራል እንጂ በሕዝብ ንብረት ላይ ተሰሪ ሆኖ አይኖርም። ሁሉም ሰው እንደ አቅሙ በነፍስ ወከፍ ለንጉሡ ይገብራል። ንጉሡም ተነ ሰራዊቱ ያንን እንደየድርሻው ተከፋፍሎ ይተዳደራል። ጉቦና ዝርፊያ በቴዎድሮስ ዘመን አይኖርም። ቅሚያና ዝርፊያ፣ ሽፍትነትና ግድያ በቃቸው። ደማችን በጥይት ወይም በጦርና በጎራዴ የሚፈሰው የሀገራችንን ጠላቶች ለማጥፋት በምንዋጋበት ጊዜ ብቻ ነው። እርስ በርስ በመዋጋት ወይም አንዱ አበሻ ሌላውን በጥጋብ ወይም በቂም በቀል በመግደል የኢትዮጵያውያን ደም በከንቱ እንዳይፈስ እንድከላከል እግዚአብሔር ለእያንዳንዱ ኢትዮጵያዊ ደህንነት ተልኬአለሁ። እግዚአብሔር ኢትዮጵያን ተወደቀችበት አንስቼ ታላቅ አገር እንዳደርጋት ለሰው ልጅ መርቆ ለሰጣቸው ለሰላም፣ ለትክክለኛ ፍርድና ለደስተኛ ኑሮ ማረፊያ የሆነች የራሱ ፈቃድ አገር እንዳደረጋት ምድሯንና አደራውን በራሴ ላይ ጭኗል። ታዘኑት ፊት እንባን እንድጠርግ፣ የተራቡትን ሆድ እንድሞላ፣ የተቸገሩትን ተድህነት እንዳወጣ እግዚአብሔር አዞኛል። ብቻችንንም አንኖርም፣ የባህራችንን በር ከፍተን እንገናኛለን። እንግዲህ ወዲያ ጠላት ይወረናል የሚለው ስጋት የለም። አረብና ግብፅ በእኛ ስም መንቀጥቀጥ አለባቸው። ለእግዚአብሔር እንጂ ለማንም ሰግደን አንኖርም። ኢትዮጵያውያን በአሁኑ ጊዜ ሁለት ታላላቅ ተግባሮች አሉብን። ከእነዚህም አንዱ አገራችን ተሰባ ዓመታት በላይ አጥታው የቆየች ትልቅነቷን መልሰን መገንባት ሲሆን፣ ሁለተኛው አገራችንን ተብቸኝነት አድነን ሌላው ታላላቅ የባህር ማዶ አገር በሚሄድበት የሰለጠነ መንገድ እንድትሄድ ማድረግ ነው። ዘውድ ደፍቼ ታዩኛላችሁ፣ ግን ይህን ዘውድ ለመሥራት እንጂ ለመግዛት አልደፋሁትም። የእግዚአብሔርን አደራ ወደ ጎን አስቀምጬ እሱን በራሴ ላይ በክብር ባስቀምጥ የሰጠኝ አምላክ በአንድ ቀን ውስጥ ተጄ መንጥቆ ይውሰደው። እኔ እንደ ማንኛውም ሰው ሰው ነኝ። እንዲያውም በትውልድና በአስተዳደግ ተኔ ይበልጥ ዕድል የነበራቸው ነበሩ። ነገር ግን እግዚአብሔር የፈለገውን ይመርጣል። ኢትዮጵያን ተጥፋት ለማዳን ተራውን ሽፍታ ካሳን አንስቶ አደራ ሰጠው። ካሳ በእግዚአብሔር ፈቃድና ኃይል ንጉሠ ነገሥት ቴዎድሮስ የሆነው ካሳ ተድህነት አንስቶ ይህን አደራ የሰጠውን ጌታውን ትእዛዝ ለማክበር ትሑት ባሪያ ነው።
ተግዚአብሔር የተመረጠው ንጉሠ ነገሥት ቴዎድሮስ ደግሞ ተግዚአብሔር የተሰጠውን ትእዛዝ የሚያፈርሱትን ሰዎች ለመስበር ቁጡ አንበሳ ነው። የኢትዮጵያ አገሬ ሕዝብ ሆይ ጌታችን ኢየሱስ ክርስቶስ የዓለምን ሕዝብ ተዲያብሎስ ባርነት ለማዳን ተባህሪ አባቱ ተልኮ መጣና ሰው ሆነ። ሙታንን አስነሳ። በሽተኞችን ፈወሰ። አንካሶችን አረታ። ጎባጦችን አቀና። እውሮችን አበራ። በስጋ የተዛመዱት አይሁድ ግን ለዚህ የመለሱለት ውለታ በመስቀል አሰቃይቶ መግደል ነው። እኔ ትሁት የክርስቶስ ባሪያ ደግሞ በፍጡር አቅሜ የኢትዮጵያን ሕዝብ ተጥፋት እንዳድን ተግዚአብሔር ተልኬያለሁ። ልትሰቅሉኝ ባትችሉ እንኳ በምቀኝነት ሥራዬን እንዳታሰናክሉ አደራ እላችኋለሁ። ንጉሠ ነገሥት ቴዎድሮስ ዘኢትዮጵያ። ይህ አዋጅ የተነገረው ለመላው የኢትዮጵያ ሕዝብ ሲሆን ሊደርስ የቻለው በዚያ ጊዜ አጼ ቴዎድሮስ በጦርነት ድል አድርገው ይዘውት በነበረው ክፍለ አገር ለሚኖረው ሕዝብ ብቻ ነበር። ንጉሥ ኃይለ መለኮት በሌላው ጊዜ ቢሆን ሁለት መሳፍንት ተዋግተው አንዱ ቢያቸንፍ ሌላው ቢቸነፍ የተቸነፈውም ተጨማሪ ጉዳት ቢደርስበት እስከዚህ የሚያዝኑበትና የሚጨነቁበት ምክንያት አልነበረም። ነገር ግን የደጃዝማች ካሳ ሁሉንም ተራ በተራ እየመቱ ወደ ንጉሠ ነገሥትነት መድረስ የቦታ ርቀት ዕድሜ በጨመረላቸው ጥቂት መሳፍንት ዘንድ ታላቅ ፍርሃትን ስለፈጠረ በደጃች ካሳ ድል ተመተው በተባረሩት በራሳሊ ላይ በደረሰው ግፍ በጣም አዘኑ። ደጃዝማች ካሳ ተመጀመሪያው አንስቶ የሰለሞንና የሳባ ዘር እየተባሉ ቢለመዱ ኖሮ ይህ ሁሉ ችግር ባልተፈጠረ ነበር። ነገር ግን ደጃች ካሳ የኮሶ ሻጭ ልጅ እየተባሉ ሲሰደቡ በመኖራቸው እሳቸውን ንጉሠ ነገሥት ቴዎድሮስ ብሎ ለመቀበል ለብዙዎቹ ዘር ቆጣሪዎች መሳፍንት ከባድ ችግር ሆኖ ተሰማቸው። አጼ ቴዎድሮስ ከማንም ያላነሰ የነጋሲነት ዘር ነበራቸው። እሳቸው ግን አንዳንድ ጊዜ ሲቸገሩ ማለታቸው ባይቀርም እንደ ብዙዎቹ የኢትዮጵያ መሳፍንት ዘሬ አንድ ጊዜም ተዝቅተኛ ዘር ሳይቀላቀል የመጣ ነው፣ ወይም እንደ ቀዳማዊ ናፖሊዮን የዘሬ ስርወ ነጋሲያን እኔ ነኝ በማለት ተናግረው አያውቁም ነበር። እኔ ትል ነኝ፣ ሰው አይደለሁም ሲል ራሱን በጣም ዝቅ አድርጎ እንደ ተናገረው ንጉሥ ዳዊት እግዚአብሔር ተትቢያ ያነሳኝ ሰው ነኝ፣ ለእኔ ለለማኙ ዙፋንን የሰጠ እግዚአብሔር ነው እያሉ ራሳቸውን ዝቅ የእግዚአብሔርን ትእዛዝ ከፍ እያደረጉ ይናገሩ ነበር። ይሁን እንጂ በኢትዮጵያ ማኅበራዊ ኑሮ ያልተለመደው ያ ፍጹም ትህትና ፍጹም ለውጥ ከሚፈልግ መንፈስ ጋር ሲታይ የብዙዎችን አእምሮ አመሰቃቀለው። ስለዚህ ምንም ታላቅ ጀግና መሆናቸውን ቢያውቁ ንጉሠ ነገሥትነታቸውን አምኖ መቀበል ለብዙዎቹ አቃታቸው። ከነዚህ አንዱ ኃይለ መለኮት በዚህ ሁኔታ ሲቸገሩ ካሳ ድል አድርገው ያባረሯቸው ራሳሌ ወሎ ውስጥ በአንድ በታወቀ ባላባት እጅ ታስረው የሚገኙ መሆናቸውን ሲሰሙ ለወደቁት መስፍን በመራራት ወይም የካሳ ጠላት ሁሉ ወዳጄ ነው በማለት ይሁን ነገሩ አይታወቅም፣ ወደ ወሎ አገዢ ወደ ወይዘሮ ወርቂት ለምክክር ሲሄዱ እግረ መንገዳቸውን ራሳሌን ወዳሰረው ባላባት ሄደው በውድ ሳይሆን በግድ ጊዜ የከዳቸውን ራስ አስፈትተው በጓደኝነት መልክ አብረው ወደ ወይዘሮ ወርቂት ወሰዷቸው። እነዚህ ሶስት ታላላቅ ሰዎች ወሎ በወይዘሮ ወርቂት ሰፊ አዳራሽ የሁለቱም ታላላቅ መኳንንት በተገኙበት ስብሰባ አድርገው ይህን ጊዜ የተፋው የመሳፍንት መቅሰፍት እንዴት መከላከል እንደሚቻል መመካከር ጀመሩ። ወደ መሃል አስገብተን በወዲያ የርሱ በወዲህ የኔ ጦር ቢገጥመው የሚሻል አይመስሉትም? አሉ ወይዘሮ ወርቂት ንጉሥ ኃይለ መለኮትን እየተመለከቱ። ያም መልካም ነው። እኔ ያሰቡት ግን የኔን ጦር ወደዚህ ልኬ በአንድ ላይ ሆነን የሁለታችንንም ወሰኖች ሳይረግጥ እንድንከላከለው ነበር አሉ ንጉሥ ኃይለ መለኮት።
ساچوم ویزرو رکتنه یه تملکتو نگو سوی یک آسانتور راسه جگ بزو تاوانو سراوی توگار اولت تگزه گتمی باینه تمایه تی بلای نده جاش گوشون ناتی گین لیلو چونم بچن نفبت گزه ینب برون هنه تا یا یو سووچ نگرون یا تکی تیونو تر درو چن هیزو اند تحلاک تور لمکتم سید یمای نکاونا یمای گرم سوال نبرم نگرگن بطن نشگزی است من نیانم برتو تار نفاسی گباو ندو آدر گو تیار پر گزیابیر اباتو چچنی سر رود وهم انیا سر رانو تفات بینور لمک چاور را دبن مکسفت نو سلزی یولت تا چون تار باند لیادر گاچو تم تواگو بایی وو تاو سراوی تا چون یک فافل اچو بتواگود دلو تکی تلیزاگه یه چلی هنال آلو قیو تاییمو شبتو کدمو کنه برب بچو بزی کرب گزیوست اجیگ بستو بچو میتاییوت راس آلی راس آلین دروی میاوک اچو سو آن بزی سب سباله بی اچو راسو نیزوی چوال بزی چطوی هون چگرو یز انا بچو انجا تک لالا سو انتا چو تلو آوتو اتایی نبرو